ጤና ይስጥልኝ። የሳምንቱ ጨዋታችን ተጀምሯል። እንዴት ናችሁ? የሳምንቱ ጨዋታን ፋና ብሮድካስቲንግ ኮርፖሬት እና ዲኤፍ ፕሮሞሽን በመተባበር ያቀርቡላችኋል። እኔ ሰመረባሪያው እባላለሁኝ። እይታችንን በሳምንት ውስጥ ያስተዋልነውን ያየነው ነገር ማህበራዊ ጉዳዮቻችንን እናወራለን። በሳምንቱ ጨዋታ የሳምንቱ ጨዋታውን ፋና ቲቪ የፌስቡክ ፔጃችን ነው። በዚሁ ስም የቴሌግራም ቻናል አለን፣ ግሩፕ አለን። መቀላቀል ትችላላችሁ፣ ሀሳቦቻችሁን መስጠት ትችላላችሁ። ኧረ ብዙ ሀሳብ ነው ይመጣልን። በዘሬ ከሰሞኑ ባለው ሀሳብ ይመጣልን ነገር ጉዳዩ አንድና አንድ ብቻ ነው፣ ኮሮናና የኮሮና ወሬ ነው። በቃ አለቀ። ዛሬ የምናወራውም ስለ ኮሮና ጉዳይ ብቻ ነው። እርፍ በሉ፣ ስለዚህ ጉዳይ ነው የምንነጋገረው። ሌላ ወዴትም ወዴትም የምንለው ነገር የለም፣ ምክንያቱም ሁለት ጫፎች ይታዩኛል። እስኪ ስለ ኮሮና መሰረታዊ ነገሮችን እናወራለን። በመጀመሪያ ደረጃ በኮሮና ስምና በኮሮና ዙሪያ ተንተርሰውና ተንጠልጥለው የሚደረጉ ህገወጥ ግብይቶችንና አንዳንድ የሚያስቅ የሚመስሉ የውሸት ወሬዎችን እናያለን። ከዚ ኋላ ደግሞ የመጠንቀቅ እርምጃችን ምን መሆን አለበት፣ ምን የጥንቃቄ እርምጃ እንውሰድ እንባባላለን። በዛሬው የሳምንቱ ጨዋታችን ይኸው ነው ጉዳያችን። እንዲያው ከመሰረታዊ ነገር እንጀምርና በኮሮና ዙሪያ ያለው ግንዛቤ እጅግ የተራራቀ ነው። አንደኛ በኮሮና ዙሪያ እንግዲህ የኮሮና ቫይረስ ኮቪድ በቻይና ዋን ግዛት ጀመረ። በየቀኑ የምትሰሙት ነው፣ በቢቢሲም በተለያየ ዜና አውታሮች የምትሰሙት ነው። ከዛ ተነስቶ ዓለምን አዳረሰ። ኖርማሊ በሌላ አባባል ባለፈው የሚያልኳቸው ቻይና አስነጠሰች፣ የተረፈውን ዓለም ጉንፋን ያዘው። ይሄ ነገር በሚኖርበት ሰዓት እንግዲህ አሁን አውሮፓ ውስጥ ያለበት ያለው መስፋፋት በጣም ትልቅ ነው። ኮሮና ጉንፋን ነው። በነገራችን ላይ ዝቅ እንድታደርጉት አይደለም፣ ጉንፋን ነው፣ ግን በጣም የተለየ ራሱን የቻለ ገዳይ የሆነ የመግደል ሬቱም በአማካኝ 2% አካባቢ የሆነ እንደዚህ አይነት የመግደል የሆነ ከፍተኛ የሆነ ፖቴንሻል ያለው ጉንፋን ነው። አደገኛ ነው። የሚያጠቃው የእድሜ ግሩፕ አለ፣ በጣም ተጋላጭ ሆኑ። ኮሮና ሁሉንም የእድሜ ግሩፕ ያጠቃል። አንድ ነገር ግልጽ እንዲሆንላችሁ የሚያስፈልገው ነገር እኛውን ስናወራ አንዳንዴ የተሳሳቱ መረጃዎች ስላሉ ነው። በህዝብ ማለት የምናወራው ማህበራዊ ሚዲያ ለተሳሳተ መረጃ የሚጠቀሙበት ሰዎች አሉ። ይመጣልሃል አንዱ ኮሮናን ጥቁሮች አይዛቸውም ይላል። እንደዛ ቢሆን ኖሮ እኔ ተሳቄ ምን አስኬደኝ መንገድ ላይ? ከኔ የባሰ ጥቁር አለ እንዴ? ስቅቅ ብዬ መንገድ ላይ የሚኖሩ እኮ ስለሚይዘን እኮ ነው። ኮሮናን ጥቁሮች ከሳራ በታች የሚኖሩ ሀገሮች አይዛቸውም ይላል። መጥቶ አንዱ ሙቀቱ 20 ምናምን ዲግሪ የሆነውን አይዘውም ይላል። ይሄ የማህበራዊ ሚዲያ ስርጭት እኛ ከአሁን በኋላ መረጃ መቀበል ያለብን በዓለም አቀፍ ደረጃ ቢቢሲን፣ ሲኤንኤን እንደዚህ የተለያዩ ሚዲያዎችን ዌብሳይቶችን አክሰስ የማድረግ አቅሙ ያለን ሰዎች ከWHO የሚወጣ መረጃ ከዓለም ጤና ድርጅት የሚወጣ መረጃ እናገኛለን። በኢትዮጵያ ደረጃ ደግሞ እኛንም አሁን ያልኳችሁን ማየት ሰዎች ጨምሮ የተረፈው ጠቅላላ ማህበረሰብ ደግሞ የህብረተሰብ ጤና ኢንስቲትዩት አለ፣ ጤና ጥበቃ ሚኒስቴር አለ። የተጣሩ መረጃዎችን ትክክለኛ አፕቱዴት የሆኑ ወቅታዊ የሆኑ መረጃዎችን ይሰጡናል፣ ትቀበላለን። ከመረጃም አቅም የተወጋውን መረጃ መርጠን የምንቀበለው ለምን እንደሆነ አይገባኝም። ከመሬት ተነስቶ ብርድ ልብስ ለብሰ ፀሐይ ላይ መቀመጥ አስፋልት ላይ ያድናል ይላል። ወንድሜ ልቀቅለኝ ነው እንዴ? ብርድ ልብስ ለብሼ አስፋልት ላይ የሚቀመጠው ኮሮና አይሻለኝም እንዴ? ከዚህ ቅቅል ከምን መሀል አስፋልት ላይ በአዲስ አበባ ሙቀት። ይሄ ያልተጣራ ወሬያችንን የምንሰማውን ነገር ትተን አሁን ይሄ ነገር ሁሉንም የህብረተሰብ እድሜ ሁሉንም ግሩፕ ያጠቃል። ከዜሮ እስከ 9 ዓመት ድረስ የፋታሊቲ ሬቱ ወይም ደግሞ እስካሁን ድረስ ያለው ነገር ዜሮ ነው ፐርሰንት። ምንም ሪፖርት አልተደረገም እስካሁን ድረስ ከዜሮ ዓመት እስከ 9 ዓመት ከተወለዱ ልጆች ጀምሮ እስከ 9 ዓመት ከዛ ጀምሮ ከ9 ዓመት ጀምሮ እስከ 80 ፕላስ ድረስ በተለያየ ከ500 ሰው አንድ ሰው ከአንድ ሺህ ሰው አንድ ሰው እያለ ራሱ የአደገኝነት ሂደቱ ደረጃው እየሰፋ ይመጣል። እድሜያቸው ከፍ ያለና ሌላ ተያያዥ የሆነ የበሽታ ችግር ያለባቸው ሰዎች ላይ በጣም ከፍ ያለ ሬት አለው። የመጠቃት እድላቸው ከፍ ያለ ነው። የመሞት እድሉ ከፍ ያለ ነው። ያ ማለት ወጣትዬ ሴፍ ነህ እና ዝም ብለህ ተቃቅፈ መንገድ ላይ ዙር ማለት አይደለም። ጥንቃቄ ያስፈልገናል። አሁን መጀመሪያ ወደ ጥንቃቄ መጀመር ከመግባታችን በፊት ግን ይሄንን ንቃት ምንድን ነው? እናንተ ማህበራዊ ሚዲያ ላይ ዝም ብላችሁ 10 ለኮሮና ቫይረስ የሚሆኑ ጥቆማዎች ተገኙ ይላል መቱ። እስከ ዛሬ ድረስ ስንት ሪሰርች ሲሰራ ተኝተኝተ ዛሬ ጉድ ሲመጣ ነው መጠቁሙ? አንተ የመቼ ጠቋሚ ነህ? አንተ ህገወጥ ሰው ብታይ የማጠቁም ሰውዬ አሁን ተነስተ የአስሩ የኮሮና ምንጭ ጥቆማ ይላል። ነጭ ሽንኩርት በዝንጅብል ጨቅጭቀሽ እላዩ ላይ ጤና አዳም አድርገሽ ማር ታርዩና በሻይ አፍልተሽ እንፋሎት መታጠር ይላል። ይሄን ሁሉ መከራ አግኝቼ ቢያንስ እንኳን አልጠጣውም አድርገ ምን ሰው ለማክሰር ነው ቆማችሁ የተነሳችሁት? እኔ አላማ ብቻ ምንም አልገባኝም እኮ። ይሄንን ደግሞ የሚሰማ ሰው አለ። ይሄንን ሰምተን ዝም ብለን ያልሆነ ወሬ ማራባት አይጠቅመንም። በነገራችን ላይ ከሀቅ ጋር ደግሞ ፋክት ጋር መታረቅ አለብን። ኮሮና ፋክት ነው፣ አለቀ። ዓለም ላይ ከዚህ በፊት ስፓኒሽ ፍሉም ነበረ ረጅም ጊዜ፣ የሆነ ጊዜ ላይ ፈንጣጣም ነበረ፣ የሆነ ጊዜ ላይ ሌላም ነበረ፣ ፖሊዮ ወረርሽኝ እንትን ነበረ፣ በዚህ በክትባት የተመለሰ በሽታ ነው፣ ብዙ አይነት። ከዚህ በቅርቡ ትዝታችን ደግሞ ሳርስ ነበር፣ ሜርስ ነበር፣ የሚድል ኢስቱ መዓት አይነት ነገሮች ነበሩ። ዓለም ለነሱ የተለያየ መንገዶችን አድርጎ አልፈዋል።
ኢቦላም አንዳንድ ጊዜ ላይቤሪያም ኮንጎም አውትብሬክ ያደርጋል፣ በተለይ ዌስት አፍሪካ የደጋገመ አውትብሬክ ያደርጋል፣ ይመለሳል። አሁን ደግሞ ኮሮና መጥቷል። ኮሮና ነገ ጠዋት እዚህ ሀገር ውስጥ ሰፊ ሬት ሊኖረው ይችላል። እያሟረትክ ነው ምናምን ምናምን አትበሉኝ፣ ሟርት አይደለም። ሁላችንም ሴፍ ብንሆን ደስ ይለኛል። ሁላችንም ምንም ነገር ባይደርስብን በሰላም ብንኖር እንደምንጸልየው ጸሎት የያዝልን ብለን እንደምንጸልየው ጸሎት እንደው አያደርስብን እንደምንለው ባያደርስብን ደስ ይለናል። አሁን ግን ማውራት ያለብን ባያደርስብን ማለት ቢመጣስ ቢመጣና ከፍ ቢል ሬቱ ምንድን ነው ማድረግ ያለብን? ተጠንቀቁልን። ይሄ በጣም ሲምፕል ነገር ነው። ሰዎች ይሄ ሟርት የሚባለው አንዳንዴ አስናፊ ነገር ነው። አታሟርት ምናምን የሚባለው ይሄ ማሟርት ጉዳይ አለ፣ ፋክት ነው። ተላላፊ በሽታ ነው። ማን እንደጨበጥክ አታውቀውም። በማጋ እንደሄድክ አታውቀውም። ከማጋ እንደተገናኘ አታውቀውም። ምን እንደተደገፍክ አታውቀውም። ምን እንደተደገፈህም አታውቀውም። እኛ ሀገር በኋላ ላይ እመጣበታለሁ፣ የምንተላለፍበት መንገድ ምን ያህል ደንታቢስ መሆናችንን በኋላ በቶፕቴንም በፎቶዎችም አሳያችኋለሁ። ይሄ ሁሉ መተፋፈግ ስላለና ኢንኩቤሽን ፔሪድ የሚባለው ይሄ በሽታ ላያችሁ ላይ ገብቶ የሚታይበት ጊዜ ረጅም ጊዜ ስለሆነ፣ ለምሳሌ ዛሬ ኢንፌክትድ የሆነ ሰው ዛሬ እኔ ይሄን እያወራሁላችሁ እንደዚ አይነት ኢንፌክሽን ቢኖርብኝ ምናልባት ምልክቶችን ላሳይ የሚችለው ከ14 ከ15 ምናምን ቀን በኋላ ይሆናል። እስከ 14 እስከ ምናምን ቀን ድረስ እዚህ ቆሜ ለፈልፋለሁ ማለት ነው፣ እንደ ጤነኛ ሰው። በዛ መሀል ማስተላለፍ የሚችል ከሆነ የጨበጥኩትም የያዝኩትም ሰው ስለሚደርስበት ይሄ ነገር የመተላለፍ ሬቱ ከፍተኛ ነው። ይሄን ምላችሁ እንድትፈሩ አይደለም፣ እውነታውን እንድናውቀው ነው። እውነቱን ያወቀ ሰው ይዘጋጃል። በነገራችን ላይ ሰው እንዲዘጋጅ ነው። ከተዘጋጀ ነገሮችን መፍታት ይችላል። ከተዘጋጀ መቆጣጠር ይችላል። ብዙ ወሬዎች ስለሚወሩበት በዚህ ዙሪያ ማለት ነው። ስለዚህ ይሄ ስላለ አሁን በዚህ 14 ቀን በኋላ የኮሮና ምልክት ታየበት ሰመረባሪያው ተብሎ ቢቀመጥና ቢያዝ ከዚህ 14 ቀን ወዲህ ያሉት ሰዎች ጋር ከማጋ ተገናኝ የሚል ፋይል መምዘዝ ይመጣል። የዚህ በሽታ ገጽታው ምድር ፋይል ያስመዝዛል። ትመዛለ፣ ፋይል ታሰላለ። ከማጋ ነው የተጨባበጥኩት፣ ከማጋ ነው ይሄ ሁሉ ነገር አለ። ይሄንን እኮ ሲምፕል አድርጋችሁ ልትወስዱት ነው የምነግራችሁ፣ ሲሪየስነቱ እንዳለው ነው። ስለዚህ ለዚህ መዘጋጀት አለብን። ይሄ ሊፈጠር ይችላል። አዎ፣ ሲፈጠር ምንድን ነው ማድረግ ያለብን? አሁን እየተወሰደ ያለውን ሜጀር ማድነቅ ነው። በዚህ ደረጃ መንግስት እየወሰደ ያለው ሁለት ነገር ነው ያለው ለዚህ ነገር። አንደኛው ክትባት ነው፣ ቫክሲኔሽን ወይም ቫክሲን ይገኛል። ቫክሲኔሽን እሺ፣ ድርጊቱ ነው ቫክሲን። ቫክሲን ሲገኝለት ይሄ ነገር አሁን የተለያየ ወሬ ይወራል። የሳን ፍራንሲስኮ ሐኪሞች አገኙ ይላል ፌስቡክ ላይ ይመጣና ነው እሰይ ተመስገን እልልልልል ትላል። የቶኪዮ ሐኪሞች ደግሞ አይሰራም ብለዋል እሱን ይላል። አቤት ቱ አበስ ገበርኩ እንደ ይሄ ነው በቃ ያለው። አሁን የዱባይ ሐኪሞች አገኙ ይላል። ከዚህ በፊት ስማቸውን ሰምተነው ማናቀው እንደሚያክሙ እንኳን ማላቃቸው ሰዎች ባለፈው የቱርክሚኒስታን ሐኪሞች አለ ላብራቶሪ ውስጥ ቱርክሚኒስታን ራሷ ምንድናት አልኩኝ። መጨረሻ ላይ የኔ የጂኦግራፊ እውቀቴ ውስን ስለሆነ ሊሆን ይችላል እንግዲህ ሰምተው የማታውቀውን ሀገር ጠቅሰው በላብራቶሪ ያገኙ ሲባል ጭንቀት ላይ ስለሆንክ ተገኘ እኮ አሉ። መድኃኒቱ የት ተገኘ ስትለ ሰው የሆነ ሀገር ነው አሉ ሚኒስተር ነው ምናምን የሚባል አገር ይላል። አገሩን እንኳን አጣርተህ ማጣራት ይሄ የጭንቀቱ ክትባት እንደዚህ ሲምፕል የሚገኝ ነገር አለ። ቢገኝ ደስ ይለናል፣ ግን የሚገኝ ነገር አለ። ሁላችሁም ልታውቁት የሚገባው ነገር እኔ የተለያዩ ጤና ባለሙያዎችን ሳናግር ነበር ማለት ወዳጆቼን፣ ጓደኞቼን የማውቃቸውን ስለዚህ ጉዳይ አጀንዳ ይዘን ስንወያይ ከረምን ዝም ብለን በተገናኘንበት አጋጣሚ ሁሉና ክትባት የራሱ የሆነ ስቴጆች አሉት። ቢያንስ አምስት ፌዝ ያልፋል ክትባት። ከክትባቱ በፊት ሰዎች ይስማማቸዋል አይስማማቸውም፣ ክትባቱ የዲኤንኤ እንትናቸው ሜካፓቸው ራሱ የሆነ አልጎሪዝም አለው እንደዚህ የሚመጣ በቃ ኮምፒውተር ላይ ሲሰሩት ራሱ ይሄ ክትባት ቴስት የሚደረግበት ጊዜ አለ። በሰው በእንስሳት ይሞከራል እያለ ዓለም ላይ በጣም ኢፌክቲቭ የሚባለውን ክትባት ለማግኘት እስካሁን ድረስ ከሶስት ዓመት ፕሮባብሊ ከሁለት ዓመት እስከ አስር ዓመት ድረስ ፈጅቷል። ውጤታማ ክትባት ለማግኘት አሉ ስራዎች፣ አሁንም እየተሰሩ ያሉ ስራዎች ግን ክትባቱ ይቆየን። ለዛ ነው እና አሜሪካም እነ እስራኤልም እስከ ነሐሴ ድረስልናል ትላለች። አንዷ እስከ ምናምን ድረስልናል ትላለች። አሁን በቅርቡ ዶናልድ ትራምፕ ራሱ ለወባ የሚሆን መድኃኒት አለ የተስተካከለ የሚገኝ እሱ ለዚህኛውን በሽታ ሊጠቅም እንደሚችል ደርሰንበታል። ስለዚህ በተቻለ ፍጥነት ለሰው አቬለብል እናደርገዋለን አሉ። ግን የወባ ነው መድኃኒት ውስጥ ከሰራ ይስራ እንጂ የወባ ነው። እና ክትባት የረጅም ጊዜ ተስፋ ነው። ግድ የላችሁ አሁን መንግስታት እየሰሩ ያለውና እኛ ልንተባበር የሚገባን ነገር ኮንቴንመንት ነው። ይሳካል አይሳካም ከባድ ነው። በአቅም ደረጃ ይሳካል ወይ በጣም ከባድ ነው። አሁን ምንድን ነው ሊያደርጉ የቻሉት? የዚህ የኮሮና ቫይረስ ስርጭት ስላለ እከሌም ቢይዘው በከሌ ዙሪያ ያሉትን ሰዎች በሙሉ ይዘን በእሱ ዙሪያ የተነካኩትን ሰዎች በሙሉ ይዘን እነዚህ ሰዎች ለብቻቸው አግልለን አስቀምጠን ኳራንታይን አድርገን ኳራንታይን ያው ይታወቃል፣ በተቻለ መጠን እንክብካቤ ይደረግላቸዋል። የሚተርፉ ይተርፋሉ፣ ማይተርፉ አይተርፉም። ኳራንታይን እንደዚህ ነው፣ ግን ሌላ ሰው እንዳይበከል ወይ ሌላ ሰው እንዳያ። ስለዚህ እርዱን ነው። ምልክቱ ሲታይብ ደውል፣ እንደዚህ ቦታ አስታውቅ የምትባለው ምንድን ነው? ሌላ ሰው ሳትነካ አንተ ሄደህ ከዚህ ከተገለሉት ሰዎች ጋር ራስህን እንድታገል ነው በቃ።
ታገልና የተረፈው ማሱ ሳይነካ በሰላም እንዲቆይ ነው። እነዚህ ሰዎች ምን ያህል እንክብካቤ ያደርግላቸዋል? ራሱ አምኖ መጥቶ ከዚህ ጋር ሲቀላቀለው ማን ነው? ምን ያህል ንቃት አለ ለዛ? ምልክት ታይቶብኛል እያተኮሰኝ ነው እያሳለኝ ነውና ድንገት ይሄ ነገር እንዳይኖርብኝ ኑና ወሰዱኝ እሚል ኢትዮጵያዊ ማን ነው? ሁላችንም መሆን አለብን እንደዛ አይነት ኢትዮጵያ። ወገነን የምትወድ ከሆነ የራስህን ልጆች የምትወድ ከሆነ እንደዛ ማድረግ አለብን። በነገራችን ላይ በተሽከርካሪ ይመጣላል። አንተ ዛሬ ቸል ያልከው ነገር አንተ ነክተው ተነክቶ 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 ሚስት ላይ ወይ ልጅህ ላይ ወይ ምናምን ላይ ይመጣላል። ሚስት ላይ እንኳን መጀመሪያ ማብራችሁ ነው። እምትወደው ሰው ላይ፣ ጎረቤት ላይ፣ ወላጆች ላይ፣ ሌላ ቦታ የኖሩ ወላጆች ላይ፣ አረጋውያን ወላጆች ላይ፣ ሌላ ሰፈር ሌላ ቤት የሚቀመጡ ወላጆች ላይ ይሄድባል ያነካካው። ይሄንን ማሰብ አለብን። ከባድ ስራ ነው ኮንቴይንመንት። ይሄንን ነገር ማግለል ከባድ ነው። ሁለተኛ ሰፊ ኬዞች ሪፖርት ሊደረጉ ይችላሉ። ይሄንን ማከም ራሱ አቅም ይፈልጋል፣ የሕክምና አቅም ይፈልጋል ምናምን። ዞሮ ዞሮ ግን እንደ ህዝብ ንቃት እኛ ይሄንን መተባበር አለብን ነው። ይሄንን ነገር መርዳት አለብን ነው። ከዚህ ጋር በተያያዘ እኛ መውሰድ ያለብን የጥንቃቄ እርምጃዎችም አሉ ነው። እነዚህ የጥንቃቄ እርምጃዎች ከዚህ ጋር አብረው ይያያዛሉ። መንግስት ከሚያደርጋቸው እንቅስቃሴ ጋር አብረው ይያያዛሉ። አሁን ስጋቱ ሁለት ጠርዝ ያዘ። ቅድም እንዳልኳችሁ አንደኛው ወገን በጣም የጨነቀው አስፓልት ላይ አየር መተንፈስ የሚፈራ ገና ደናደርክ ስትል ኮሮና ስለሆነ እና አየር ላይም ሰላም አልበል ደናደርክ አልበል እንዴ መጫ ደር አልደረስኩብህ ደናደርክ ስትለው አጉተምትሞ የሚሄድ ሰውም እየመጣብህ ነው። ከመሬት ተነሶ ሶስት ማስክ አድርጎ የሚሄድ ሰው አለ እዚህ ከተማ ውስጥ። በነገራችን ላይ ማስክ አንቺ ካለብሽ ለሰው እንዳታስተላልፊ፣ አንቺ የምታስነጥሽ ወደ ሰው እንዳይገባ ነው ማስክ ስታደርጊ፣ ኢንሞስት ኬዝ በአብዛኛው ማለት ነው እንጂ ስትሪክትሊ ሰርጂካል ነው እንደዚህ የሚለጠፍ ማስክ ካልሆነ በስተቀር በዚህ ጋር በዚህ ጋር ክፍት የሆነ ማስክ ወደ አንቺ የሚነጠሰውን ወደ እንደዚህ የሚነጠሰውን ቫይረስ ከማስገባት ወደ ላይ ቫይረስ ነው እናቴ፣ ጠጠር አይደለም እኮ ምንም እንደዚህ የሚያቆመው ነገር የለም። ፓኒክ ሰውን የሚያስጨንቅ ነገር አናድርግ፣ እንደ ማህበረሰብ እንጠንቀቅ። ግን መጠንቀቅ ግድ ነው። ከመሬት ተነስቶ በባዶ እጅ መጨባበጥ ይቅር። በቃ ሰላም ናችሁ፣ ሰላም ነው አለቅ። ሌላ ሰላምታ በዚህም በሉት በዚህም ክሪስ ክሮስም ችግር የለውም። ክሪስ ታረጋል፣ ክሮስ ታረጋል፣ አለቅ፣ ቻው። በቃ እንደዚህ እንደዚህ እኮ አለው እኮ ሰላምታ። ይሄን ታርጋለ ትጨርሳለ። ከዛ ውጪ ሊፍት ምናምን የምትጠቀሙ ሰዎች ይሄ ቁጥሩ ክሊን ይደረግ፣ አልኮል ሳኒታይዝ ይደረግ። ስለሱ ስለ ህገወጡ ገበያ ስለ ሳኒታይዘሩ ስለ አልኮሉ ቀስ ብዬ ስለመጣበት ነው። ጥንቃቄው ግን ጥንቃቄው ነው። የምጨምርላቸው ነገሮች አሉ። ቤዚካሊ ግን አሁን ካልኳቸው መንግስት ከሚያደርገው ጥረት ጋር እኛ የምንተባበረው የመጀመሪያው ነገር እነዚህ ነገሮች ይደረጉ። ደረጃ ስትወጡ ሰዎች፣ ወጣቶች የደረጃውን ብረት ተለጥፈ አትውጣ። በቃ እጅን ከተውጣ ምንድን ነው እጅን በኪስ ከተ ኮራ ብረት አትደጋገፉ፣ ብረታ ብረት አትንኩ። መረጃው ቅድም ያልኳችሁ ምን ያህል የተረጋገጠ እንዳሉ ሁላችሁም ሰምታችሁት ሊሆን ይችላል። ቫይረሱ 12 ሰዓት ወይ 15 ሰዓት ብረት ላይ ስለሚቆይ ተጠንቀቁ። ልብስ ላይ አድፍጦ የመቆየት ባህሪ ስላለው ልብስ እንዴት እንደምታደርጉ አላውቅም። ልብስን ቀዝቃዛ ነገር ስለሚያወድ ትኩስ ትኩስ ነገር ጠጡበት፣ እንትን ላይ እንደዚህ አድርጉ። ማአት ነገር ወጥቷል። ይሄ መረጃ WHO አላወጣውም። በነገራችን የዓለም ጤና ድርጅት ያወጣው መረጃ አይደለም። የዓለም ጤና ድርጅት ያወጣው መረጃ ይሄንን ቫይረስ ለመከላከል ብቸኛውና ብቸኛው መፍትሄ መጠንቀቅ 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 ሲሆን እጅን መታጠብ፣ እጅን በእጅ ውሃና በሳሙና ለ20 ሰከንድ መታጠብ፣ ጣቶችን ማጽዳት፣ ጫፉን ማጽዳት፣ ይህን ማጽዳት፣ መዳፍን ማጽዳት እንዳለ እጅን መታጠብ ነው። ቤዚካሊ ስለ እጅ መታጠብ ማኑዋል እኮ ለዓለም ሕዝብ ተሰጠ። እኔ የዓለም ሕዝብ ክፉ ቀን አምጣ እንጂ ሰልጥነን ጨረቃ ደርሰናል ያለን ሰዎች ለጣሊያን ሕዝብ ሰው አሰልፎ እጅ መታጠብ ሲያስተምር ባለፈው አይቼ ክፉ እኮ ነው። ያስተዛዝባል እኮ በሽታ፣ እውነት በጣም የሚያስተዛዝቡ ይሄን በቃ እንደዚህ አድርጉ እንደዚህ በሉ ተባለ። ይሄን ነገር ማድረግ ከተቻለ ነው በተለያዩ ኬሚካሎች ማጽዳት። ኬሚካሉ ከየት ይመጣል? ከአንድ ሙዚቃ በኋላ እኔ ራሴ እመጣለሁ ተመልሼ፣ እሱን እናወራዋለን። የሳምንቱ ጨዋታ ነው መከታተል ላይ የምትገኙት። እንግዲህ እኔ ሰመረባርያው እባላለሁ። የሳምንቱ ጨዋታ ፋና ቲቪ የፌስቡክ ፔጃችን ነው። እንዳትረሱ፣ ሜሴጅ ላኩበት፣ ግሩፑን ጆይን አድርጉ። እንወያያለን፣ በኮሮና ዙሪያም እንወያያለን። ይሄን ነገር ተባብረን ቀጥ ልናደርገው እንችላለን። መስፋፋቱን ቢያንስ የሆነ ሌቭል ድረስ ግን አዌርነስ መሆን አለበት። 8 ሰው ተገኘብን፣ 9 ሰው ሪፖርት ተደረገብን፣ 10 ሰው ሪፖርት ተደረገብን፣ 7 ሰው ሪፖርት ተደረገብን ይባላል። 500 ሰውም 1000 ሰውም ሪፖርት ሊደረግብን ይችላል። አይገርምም? ትሪት የሚደረጉትን ትሪት እናደርጋለን። በሽታው ፋርዘር እንዳይስፋፋ እንዳይሄድ ደግሞ ተረባርበን የምንችለው እናደርጋለን። እኛ ጋር አይደርስም ባክ ምናም የሚባል መዘናጋት አያዋጣንም። ፎቶም ትልካላችሁ እዚህ ላይ ፎቶዎቻችሁን በጨዋነት ላኩልኝ። አሪፍ አሪፍ ፎቶዎች ላኩ ባካችሁ። እኔ ባለፈው ነግራችኋለሁ፣ ዘለፋና እንደዚህ እየወራረደ ነገር አልወድም። በቃ ስለማልወድ ጥሩ ጥሩ ንጹህ ንጹህ ፎቶ የሆነ መልእክት ያለው ህብረተሰባዊ ነገር የሚያስወራን እኛ ወደ እኛ ጉዳይ የሚያሳየን ፎቶ ላኩ። ፎቶሾፕ ለባለሙያዎች ተዉ። በተለይ የማችሉ ሰዎች እችንም ታክል ትከሻ ላይ የሚያክል ጭንቅላት የምገጥሙ ፎቶሾፕ ሰሪዎች አቁሙ። ውስጥ ምን የተዛነፈ ነገር ሰው ልኮ እንደዚህ ለማድረግም ተገቢ አይደለም። ዛሬ ጉዳያችን ስለ ፎቶሾፕ አለም። ዞሮ ዞሮ ኮሮና ቫይረስ ነው የምናወራው። ኮሮና ኮሮላ ስንመኝ
አንዳንድ ቁልፍ እናገኛለን ብለን ኮሮና መጣብን ሚላስተያየት ትልቃላችሁ ያው እንግዲህ መሰረታዊ ነገሮችን እያወራን ነው ኮንቴይንመንት ወይም በሽታው እንዳይስፋፋ ለማድረግ መንግስት የሚያርጋቸው የተለያዩ ጥረቶች አሉ። እነዛን ጥረቶች እኛ ማገዝ ይኖርብናል። በነገራችን ላይ አንዳንዴ እኮ መንግስት ጥረቶች ያርግ እኛ እናግዘው ስንል መንግስት ብቻውን የሚኖር እኮ ነው ይመስል። ምንድን ነው እናግዘው? የራሳችን ጉዳይ እኮ ነው። ለኛ መሰለኝ ጥረቱ እንጂ መንግስት ብቻው መንግስት እኮ የሆነ ልክ ዘንጦ ሱፍ አርጎ የሚሄድ ግለሰብ እኮ አስመሰለው እኮ እዚህ ሀገር መንግስት። መንግስት እኮ የሰዎች ስብስብ ነው። ጤና ጥበቃ ሚኒስትሯ ሰው ናቸው። ዶክተር እሳቸው እንግዲህ ዶክተር ሊያማሉ፣ ጠቅላይ ሚኒስትር ዶክተር አብይ አሉ፣ የተለያዩ የሚመለከታቸው አካላት አሉ፣ ታስክ ፎርስ ተቋቁሟል፣ ምን ተብሏል። ይሄ ሁሉ እኛም ፕሮቴክት ለማድረግ ለእኛ ጥበቃ፣ በሽታ እንዳይሰራጭብን፣ አገር እንዳይጠፋ፣ ትውልድ እንዳይጠፋ ነው። እኛ እንደማይመለከተን ሰው እያፏጨን መንገድ ላይ ተቃቅፈን እጅ ለእጅ ኬፍ ምናምን እየተባባልን አንድ ላይ እኩል በጋራ እንጡሱ እያልን የምንሄደው ምንድን ነው? እኛ ምንድን ነን እኮ ነው። አንዳንዴ ተጠባቂው ሲያበዛው ደስ አይልም እኮ። ተጠባቂው እየተጋ ተጠባቂው ሲያበዛው በጣም ጥሩ አይደለም። እና እኛ መተባበር አለብን። መሰረታዊ ነገር እጅ መታጠብ በቃ አለቀ። እንደዚህ በቃ ቻው። ይሄን ነገር መታጠብ በተቻለ መጠን ፍሪኩዌንትሊ መታጠብ ነው ያለው። ከዚህ ጋር በተያያዘ ኃላፊነት እኛ መወጣት አለብን። ይሄንን በሽታ በመቆጣጠር ረገድ ኃላፊነት መጫወት የሚችሉ ኃላፊነት መወጣት የሚችሉ የድርሻቸውን መወጣት የሚችሉ የተለያዩ ባለድርሻ አካላት በመንግስት አማርኛ መሰረት ባለድርሻ አካላት አሉ። አንደኛ የጤና አካላት ባለድርሻ አካላት ናቸው። ፋርማሲ እዚህ ከተማ ውስጥ ተዛዘብን። እኔ ህዝብ ከህዝብ ጋር ተታርቆ ህዝብ ከህዝብ ጋር አንድ ላይ ሆኖ ሲተሳሰብ ለእኔ ሲል ያምነማቀው ኢትዮጵያ እንባባለን፣ ትረካ ላይ እንተረካለን፣ ተሳስበን አንተ ትብስ እኔ ልብስ ብለን የምንኖር ሰዎች ይባል። ፋርማሲ ባሰ ዘንድሮ አዲስ አበባ ውስጥ። እንደ አንዳንድ ፋርማሲዎች የተቀየምኩትና ያየሁት ሰው የለም። እናንተ ብቻችሁን ልተርፉ ነው? ብቻችሁን ነገ ጠዋት እንደው ይሄ ነገር የሚጨርሰን የሚፈጀን ነገር ቢሆን ራሱ እናንተ አልኮልና ሳኒታይዘርና ማስክና ጓንት ስለደበቃችሁ የተረፈው ህዝብ የሚሞት ቢሆን ኖሮ ነገ ጠዋት ገንዘቡን ሰብስባችሁ ወይ ደብቃችሁ አትርፋችሁ ብቻችሁን ልትኖሩ ነው? ምንድን ነው አላማው? እኔ ያልገባኝ ነገር እሱ ነው እኮ። እኔ በአይኔ አይቻለሁኝ፣ በአይኔ ማለት ነው። አንድ የፊት ማስክ 500 የኢትዮጵያ ብር ሲሸጥ ፋርማሲ ውስጥ 8 ብርና 10 ብር የሚሸጥ እቃ ነውር ነው፣ የመጨረሻ ነውር ነው። ከኢትዮጵያ አይደለም ከሰው ልጅ አይጠበቅም። ይበቃ አትርፈስ ከዛ 400 ብር አተረፍክ፣ ምን ልታደርገው ነው አንተ? እኔ እኮ በጣም የማይገባኝ እሱ ነው። እንሟሟት እንኳን በቃ ይሄ ነገር ጨረሰን ቢባል እንኳን እኔ ተውኩ፣ 500 ብር የለኝም፣ እኔ ሞትኩ፣ ጎረቤት ሞተ፣ ያኛው ሞተ፣ አንተ ሌሎች ሰዎች ሸጠ ገንዘብ ላላቸው ሰዎች 10,000 20,000 ብር አተረፍ፣ ከዛ ምን የት ልትሄድ ነው አንተ? እኔ እኮ ይሄንን ነገር በጣም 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 ቁጥጥር ራሱ ሊደረግበት አይገባም ነበር። ቁጥጥር ሲደረግ ከረመ። የአዲስ አበባ ከተማ አስተዳደር ከንቲባ ጽህፈት ቤት ከንቲባውንም እኔ እጅግ አድርጌ ማመስገን እፈልጋለሁ። ክቡር ከንቲባውንም እሳቸውንም በእሳቸው ስር ያሉንም ታስክ ፎርስ፣ የደንብ ማስከበር ክፍሉም እንደዚህ ያደራጁ ታስክ ፎርስ፣ ህገ ወጥ የሆነ ንግድ የሚነግዱ እነዚህ ሰዎችን እየዞረ ማሸግ እንዳው በነካጃቸው ፍቃዳቸውን ደግሞ ቀሟቸው። እስቲ ደስ ይበለን፣ እኛም ህጉም ይከበር። እስቲ ንጠቋቸውና ይውጡ ከስራ። ይሄ ትክክለኛ አካሄድ በቃ እየተዞረ ሲታሸግ ነበር። እኛ ግን እንደዚህ አይነት ተቆጣጣሪ አካል ሊሾምብን ሁሉ አይገባም ነበር እኮ። ወገኖች እኮ ነን፣ ወንድማማቾች እኮ ነን። ኢትዮጵያ እየተባባልን ስንት ነገር እየተባባልን ስንት ነገር እየተነጋገር በክፉ ቀን ደራሼ ወገኔ እየተባለ እንዲህ ደራሽ ውሃ ይሻላል እኮ እናንተ ከምሰሩት ስራ እኮ ደራሼ ደራሼ፣ የክፉ ቀን ደራሼ። እንደዚህ አይነት ደራሽ የለም። ደራሽ ውሃ እንኳ እንዲያጎዳም እኮ ማስክ 500 ብር፣ ሳኒታይዘር 1000 ምናምን ብር ያለን 250 ኤምኤል ነው 1200 ብር አለችኝ አንዱ። እኔ እኮ መናገር ሁሉ ግራ ገባን እኮ። ነውር ነው እንደዚህ አይነት ነገር ሲመጣ። አገር ጦርነት ሲገባ፣ በሽታ ወረርሽኝ ሲገባ፣ ድርቅ ሲገባ፣ ክፉ ቀን ቀን በሁሉም ህዝብ ላይ ይጎላል። በነገራችን ላይ አሁን ጣሊያን ነች ቀን የጎደለባት፣ በዚህ ቻይና ነበረች ቀን የጎደለባት። አፍሪካ ደህና እኮ ነች። ጣሊያንን የሚያክል ኔሽን ከዓለም ላይ በጤና ሲስተማቸው አንቱ ከተባሉ ኔሽኖች ሕክምና በነፃ የሚሰጥበት የጤና ሕክምና መገልገያ መሳሪያዎች ብትሉ ባለሙያ ብትሉ መድኃኒት ብትሉ እንደ ልብ በገፍ ያለበት ዋን ኦፍ ደ ቤስት ሄልዝ ሲስተምስ ኢን ዩሮፕ የተባለው ጣሊያን ነው። በቃ ብለው ታይትል የሰጡት ተፈተነ፣ በኮሮና ሊበተን ደረሰ፣ አቃተው፣ እንደዚህ እንደዚህ አቃተው። በቃ 5-6 ሺህ ሲሪየስ ኬዝ መጥቶ አድሚት ሲደረግበት በአንድ ሌሊት በ24 ሰዓት ኦቨር ሲደረግበት አቃተው። ሰዎች፣ ነርሶች፣ የጤና ባለሙያዎች፣ ሐኪሞች ተረባረቡ፣ ህይወት ሰጡበት። ክፉ ቀን ይፈትናል። እቺ ነገር ተሰማች ተብሎ አንድ ጃፓናዊ መጥቶ ተነካክቷል ያዘው ምናምን ስለተባለ 500 ብር ስትል አንተ በአንተ በር ነገ ጠዋት አልፋለሁ እኔ እኮ። እና በጣም ክፉ ነው። እንደዚህ አይነት ነገር ያገማምተናል በጣም። እኔ በጣም ታዘብኳችሁ እንደዚህ አይነት ነገር ስታደርጉ።
ህዝብ ታዘበ እናንተ ፌስቡክ ላይ የምታወሩትን ወሬ ኢንፌክት የምታደርጉ ከኮሮና በላይ የሚበክለን ፌስቡክ ላይ የሚወራው ወሬ ኮሮና ነክ ወሬ ፌስቡክ ላይ ኮሮና ቫይረሱ ይሻላል ከወሬው ሎሚና ሽንኩርት ንቅል ያደርጋል ብሎ ይለጥፍልሃል አንዱ ንቅል ባረገ እንደው አንተ ይለጥፍልሃል ከዛ በኋላ ትክልተራ ፌስታል ይዞ ህዝብየ ነጭ ሽንኩርት 300 ሎሚ 200 ነጋዴ ደሞ ቆሙ እንደዚህ ስናይፐር ውስጥ ገባለት ይሄ እንደዚህ አዳኝና ታዳኙ ለኛ ግን እንደዚህ አንተ ሼም አይዝም እንዴት ነጭ ሽንኩርት 300 ትሸጣለ አንተ ሽንኩርት እኮ ነው እንዴ ውስጡ እንደዚህ ዳይመንድ እዚህ ይደረጋል እንዴ እንደዚህ ቀለበት ላይ ፈርጥ የሚደረግ ነው ነጭ ሽንኩርት ይሄ በቃ በጣም ነውር በቃ የመጨረሻ ነውር አትክል ተራ በሚገኙ ትሮሽ ላይ አዲስ አበባ ደም ባስተን ተራ እርምጃ ወሰደ አሸገበት አፉ ላይ ማሽግበት ከቻልክ አሸገበት ይላል እንደዚህ ከዜናው በላይ እሰይ ከሚለው በላይ ግን እንዴ እሱ እሰዩስ እንዳለ ደስ ይለኛል እንኳን እንዳልኳችሁ አፉንም ያሸገው ከፈለገ ግን ከዛ ጀርባ ያሳዘነኝ እኔ እንዴት የሰው ልጅ ሆኖ እሱ እንደዛ ያደርጋል እናቶች ጉሊት ላይ ተቀምጠው የሚሸጡ እናቶች ትልልቅ ሰዎች ተቀየምኩኝ እኔ ተቀየምኩ በቃ አንድ አንድ ትልልቅ ሰዎች ጉሊት የሚሸጡ እናቶች በፊት አንድ ብርና 3 ብር 5 ብር የሚሸጥ በዚህ በድሮ መርቲ እቺ የሳልሳ ጣሳ መታከል እንትን ፌጦ በስኒና ብርጭቆ የሚሸጠው 30 ብር ያው ግዚያው እኮ ነው ጨመረ እርሶም ተበላሹ ማዘድ ሸም ቀረ ቤተክርስቲያን አይሄዱም እርሶ ዴ ነውር እኮ ነው ሱባይ እንትን ብለው ኮርስ ማስቀደሻ አድሜ ደጀ ሰላም እኮ ስንዴ መልቀሚያ አድሜ እኮ ነው እንደዚህ እኮ አይደረግም እኮ ወገን ነው ይሄም አንድ አንድ የተባረኩ ሰዎች ደሞ እስቲ ሎሚ በድሮ ዋጋ የሚሸጡ ነጭ ሽንኩርቱን በድሮ ዋጋ የሚሸጡ ካስፈልገም ሲጀመር ነጭ ሽንኩርትና ሎሚ ከኮሮና ጋር ግንኙነት የለውም ህዝቡም ተሸበረ የፌስቡክ ኮሮና ወሬ ከዚህ አልፎ ሰውን ግማሹን ሰው ወደ አትክልት ተራ ላከው እንዳልኳቸው ወደ ሽንኩርት ተራ ልኮ አስበላው ግማሹን ሰው ደሞ ወደ ላከው ወደ መርካቶ ምርት ሊጠፋ ነው ኮሮና ሊወረን ስለሆነ ምንም የለም ተብሎ በርበሬ በረንዳ 1 ኪሎ በርበሬ ያለው 300 ብር 250 ብር ምንድነው ኮሮና ያቃጠለዋል ተብላችሁ ይሄ እንደው ማን የመከረብን በረንዳውን በርበሬ በረንዳ ታሽጓል ለ6 ሰው ግብራኤል ታሽጓል እሰይ እንኳን ታሽግ ይሄ እንደዚህ አይነት አሰራር ሰውንም ርብርብ ውስጥ ንከት እንደኛ እኮ ክፉ ቀንን ማስተናገድ እኮ መቻል አለብን ምን ነው ብርቃችን ነው ብርቃችን ነው ተጫወታችሁ እዚህ ሀገር ውስጥ ችግር መቶ ብን ያቀም ነው እንዴ ድርቅ እኮ ብዙ ጊዜ መጥቷል እዚህ ሀገር ውስጥ የዋጋ ግሽበት እኮ መጥቶ ግራ ተጋብተናል እኮ እንዴ ፀሐይም መቆም ዘይት ጧጧት ማሙሽ ዘይት ስበይ ከረምሽ ሰዋልሽ እንዴ በጅምላ እየመጣ ቸግሮን የሱፍ ዘይትና የኑግ ዘይት በብላት አቅቶን የፓልም ዘይት በለን አንዴ እንደዚህ አለና አንዴ ትራፊክ ላይት ላይ ተዛነፍን አንዴ ዜብራ መሻገር አቃተ ምናምን ስትሉ የነበሩ ሰዎች አላችሁ እንዴ አልመሸመሸን ሲባል የነበሩ በችግር እኮ ነው ይሄን ሁሉ ችግር ያለፈ ሰው አሁን የሆነ ነገር መጣ ሲባል ሁለት ካርቶን ግሎቭና 3 ካርቶን ማስክ ገዝተሽ መኪና ውስጥ ቁልፍ ስከፍቺ ብቻሽን አንቺ ልትተርፊ አራት ካርቶን ግሎቭ አርሽ ደራርበሽ በግሎቭ አንቺ ኮሮናል ደርፊ መጀመሪያ አምላጭ እኔ እየታሰበበት ቢደረግ ጥሩ ነው ህገወጥ ንግድ በእንደዚህ አይነት ነገር ያስጠላል በቃ መተሳሰብ የሚፈተነው እንደዚህ አይነት ቀላይ ነው በጣም ተፈተነን በጣም ተያየን አሁን መንግስት ግን እንዳልኳችሁ ነው መንግስት የሚያረጋው ድርብርብ ሁላችንም ላድንገባል መረጃዎቻችሁን ከህብረተሰብ ጤና ኢንስቲትዩት ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት ወሰዱ ከጤና ጥበቃ ሚኒስቴር መረጃዎቻችሁን ወሰዱ የሰው ወሬ አትስሙ በሽታው ቢመጣ እንዳትራበሹ ጠብቁት ሊከሰት ይችላል ኢትዮጵያ ከየትኛውም ዓለም የተለየች አይደለችም አታቆሙም ይሄንን ስርጭት በረርክ በአውሮፕላን በመሬት ሄድክ በሰማይ ሄድክ አውሮፕላን አቆምክ መኪና አቆምክ ኤስፕሬድ ሚቆም ነገር አለም ግሎባል ነው ፓተርኑን እዩት በቃ ከዋን ተነሳ ሄደ አውሮፓ ሄደ አርጀንቲና ብራዚል ገባኩ ሳኦ ፖሎ ምናም ብራዚል ገባ የሆነ ሀገር ሄደ አፍሪካም ቀስ በቀስ ኮንፊርም ያደረገች ነው ይመጣል ከያዘን ይዞን ራናውት ያረጋል ወይ ይመጣል ወይ ኮንቴይነር እናረጋለን ይሄን ርብርብ የትኛው ነው የሚሻለን ብለን ርብርቡን አድርገን እኛ ምን ችለውን እናረጋለን ሁሉንም ጥረት ህብረተሰቡ ማድረግ አለበት ከዛው እጭ ግን አዌር መሆን አለበት ምንድነው ማረገው ማን ነው መንከባከቡ ጥንቃቄውን ወሰዱ ሊከሰት ይችላል ብላችሁ ወሰዱ ዛሬ 30 ድረስ 20 ድረስ 8 ሰውና 6 ሰው ሪፖርት ተደረገ ተብሎ በርበሬና ሎሚ ቲማቲም እንትኔ ምድረው ሎሚ ነጭ ሽንኩርት ምናምን ምሸጡ ሆነ ነገጧት ጤፍም ተከለክሉናላችሁ ዘይትም ተከለክሉናላችሁ ነጋዴዎች ስለዚህ ይሄ ነገር በስነ ስርዓት ሐሳብ ሊሰጠው ይገባል ትኩረት ሊደረግበት ይገባል ጥንቃቄም በሚመለከት ብዙ ሰዎች እስካሁን ድረስ ሚዲያም ላይ ያልሰማዋቸው ቦታዎች አሉት ክሎዝ ኮንታክት ከሰው ጋር የሚኖረን ቅርብ እናርቅ መንግስት እንደምታውቁት ፈቅዶ ተጀምሮ ትብርት ቤትም ዘግቷል ሰዎች ፐብሊክ ጋዘሪንግ ቢባሉም ቦታም ዘግቷል ይሄ ማለት የምንድነው ሰው የሚሰበሰብበት በጋራ እንደ ጎዳና ላይ ሩጫ ቲያትር ቤት ፊልም ቤት ሲኒማ ቤት ትልልቅ ስብሰባዎች ሞርዛን ከ50 ሰው በላይ የሚሳተፍባቸው ስብሰባዎች ሲባል ሰምቻለሁ ከ50 ሰው በላይ የሚሳተፍባቸው
እንደ ነገሩ መስፋት 10 ሰው አሜሪካ ከ20 ሰው በላይ ቢሳተፍበት ብላለች ካናዳ አለች ብዙ ሀገሮች አሉ። የኛ ሀገር እንግዲህ 50 ሰው በላይ የሚሳተፍባቸው ሰዎች ክልክል ነው ተብሏል። ሌሎች ጋዘሪንጎችም ተከልክለዋልና መንግስት እንደዚህ ጥልቅ ብሎ ያላረገው ነገርና ያላረገው ነገር እንደዚህ ሌሎች አይነት ጋዘሪንጎችን መከልከል የሚባለው ነገር ሊያረግም አይችልም። ይሄን ትረዳላችሁላችሁ። ሃይማኖታዊ ጋዘሪንጎች ይከልከሉ ሊል አይችልም መንግስት። አጠብቁ እንደዛ ያረጋላችሁ። ቤተክርስቲያን ተሰብስቡ ሊል አይችልም። መስጊድ ጁማዓ ተሰብስቡ ሊል አይችልም መንግስት። እኔ በግልጹ ነው መንገራችሁ። ይሄ ማህበራዊ ጨዋታ ስለሆነ በግልጹ ልንገራችሁ። እንደ ነዋሪ ስለሚያሰጋን ነው። ደኛውም ጓደኞች አሉ፣ ሙስሊም ጓደኞች መስጊድ ስንሄድስ ጁማዓ ሰው ይበዛል ኩዛ ይላል። ልክ ነው። ቤተክርስቲያን ስንሄድስ ንግስ ቀን እንደዚህ ሰው ይበዛል ነው ይላል። ይሄን ጉዳይ ሚዲያዎች ብዙ ጊዜ አይናገሩትም። ያው ታቁታላችሁ ግዜው ነው ነገር ስትናገር ፖለቲካሊ ወደ ሌላ ነገር ይሄዳል፣ ወደ ሌላ ይጠመዝዛል ምናምን ይባላል፣ ዝም ይባላል። እኔ ግልጹን ልንገራችሁ፣ ይሄ ማህበራዊ ጨዋታ ነው። እኛ ጥንቃቄ እናድርግ፣ ርቀታችንን እንጠብቅ። ርቀታችንን እንጠብቅ ማለት በጣም ጥቅጥቅ ያለ ግራውድ የትም ቦታ ቢሆን ይሄ ከሃይማኖታዊ ነገር ጋር ከእምነት ጋር ምንም ግንኙነት እንደሌለው ትረዱኛላችሁ። ችግሩን ከመያዝ ጋር ነው። ቤተክርስቲያንም ይሁን መስጊድም ይሁን ቸርችም ይሁን ሌላ ቦታም ይሁን እጅግ ጥቅጥቅ ያለ እርስ በርስ ኮንዴንስ የምናደርግበት ክራውድን እናስወግድ። ራቅ ብለን ቦታ ካለ ራቅ ብለን ማድረግ፣ አለበለዚያ ቤተክርስቲያን ከሆነ ውጭ ከግቢ ውጭ ቆመንም ስፔስ ካለን ማስቀደስ፣ ጁማም ከሆነ መቀራረቡ ግድ ቢሆን እንኳን የሆነ ነገር አጀስት አድርገን የምንርቅበትን ነገር ማድረግ፣ ጤናችንን መጠበቅ። እግዜሩም አይቀየመንም፣ ግድ የላችሁም። በዚህ ጤናችንን እንጠብቅና ይህንን ዝም ብዬ ስረዳው ሳስበው መንግስትም ኦፊሻሊ ቤተክርስቲያን አትሰብሰቡ ቢል እንዲህ ብለው ደግሞ ሊያጣሉ መጡ ይላል ፌስቡክ ላይ አንዱ። እንደ መስጊድ አትሰብሰቡ ቢል እንዲህ ይላል ፌስቡክ ላይ አንዱ። ስለዚህ ይሄ ጉዳይ ማህበረሰቡ ይፈታው ይሻላል ብሎ እንደዚሁ የተወልን ይመስለኛል። ሚዲያዎችም ላመፈረጅ እንደዚህ የተተወ ይመስለኛል። እኛ ግን እንማከርበት፣ ግድ የላችሁ። እንደዚህ አይነት ቦታ ጋር ርቀታችንን እንጠብቅ። ፈጣሪያችን በዚህ አይቀየምንም። ራሳችንን እንጠብቀን ነው መቼም ፈጣሪን የምናስቸግረው ሁሌ እንጂ እንትን ነው ራሴንም ጠብቃለሁ እንትኔንም እሰራለሁ ግመሌንም አስራለሁ ይባላል። እንዳይሰረቅብ ያንንም ታስራለህ፣ እንደገና ደግሞ ፈጣሪንም ታምናለህ። ፈጣሪንም አምናለሁ ግመሌንም አስራለሁ ይባላል። እና ግመሌን እንደጠብቅልኝ ከማለት ማለት ነው ዝም ብለህ ከመሬት ተነስተህ ጠብቅልኝ ከማለት በደንብ አስረህ ነው የምታምነው። እና እኛ ራሳችንን ይህን ነገር ማድረግ አለብን። እነዚህም ቦታዎች አስቡባቸው። ሁላችንም የራሳችን ቤተ እምነት ይኖረናል። በየቤተ እምነታችን ግን ራሳችንን መጠበቅ አለብን። በእንደዚህ አይነት ርቀት ሆነን ተቀምጠ በሰው ርቀት አንድ እዚህ የሆነ መቀመጥ አሁን ካለው ጊዜ ጋር ሴፍ አይደለም። እምነት እንዳለ ሆኖ ይሄ እምነትንና እምነታዊ አመለካከትን አይነካም። ጥንቃቄን ግን ይመለከታል። የሰለጠኑት ሀገሮች ውስጥ ሰዎች እንዴት ተሰልፈው እንደሚያደርጉ እንደዛም ሆኖ እኮ አልቀረላቸውም እኮ እንደዛም ሆኖ እኮ ተጎዱ እኮ እነዚህ ሰዎች። እኛ ጋር ቢመጣ አቤት እኛ ጋር ይምጣ እኛ ጋር ቢመጣ ማይፈጀናል ይላል ሰው። እንደዛ ስላልክ አትተርፍም ወንድሜ። እኛ ጋር ቢመጣ ይፈጀናል ሳይሆን እኛ ጋር ሲመጣ ነው የሚባለው። ይመጣል ኦብቪየስሊ። ዓለም ላይ ከዞረ የሆነ ነገር ይመጣል ብሎ መጠበቅ ጥሩ ነው። ምን እናድርግ ስትል ነው ያኔ ይሄ ነገር እኛ ጋር ሳይመጣ ከመድረሱ በፊት ምን እናድርግ? ይደርሳል ብለህ ትጠብቃለህ? ስለዚህ ዲስታንስ መጠበቅን እንልመደው፣ ባህል እናድርገው። ሰላምታን ታዲያስ እንልመድ። በቃ አለቀ። መነካካት ይቅር። ሊፍት ስንጠቀም ወይ ምናምን ስለ ደረጃ ይሄ መደጋገፍ ምናምን መንካት ይቅር። ግሎቭ አርጉ። ጓንት ያደረገ ሰው እንደዚህ ይላል። ጓንት አርጉ። ጓንት አድርገህ እንደዚህ ካልክ እኮ በባዶ አትልም እንዴ? ምን እንደውም ላስቲክ ላይ ሰብስበህ ምን አስደረገ? በተፈጥሮ እጅ ይሻላል። አጠራቅም እንትን ትላለህ እንዴ? ይሄ ልምዱን እንደዚህ አይነት ነገሮችን እናዳብር። ስለዚህ ይሄ ነገር ተፈጠረ ቢባል እንኳን የመጎዳት መጠናችን ዝቅ ይላል ነው እንጂ ዝም ብለን ድፍን አድርገን በኋላ ሰርፕራይዝ ሆኖብን ዋይ ዋይ እንዳናበዛ ነው። የሳምንቱ ጨዋታ ነው መከታተል የምትገኙት። እኔ ሰመረ ባርያው እባላለሁ። ፋክቱን ግልጽ አድርጌ ነው የምነግራችሁ። የሚሰማኝን ነገር መጠንቀቅ አለብን፣ መወያየት አለብን። በመጪ ቀናትም እንወያያለን። አደራችሁን፣ መረጃዎቻችሁ በሙሉ የዓለም ጤና ድርጅት መረጃዎች እና ኢትዮጵያ ውስጥ ደግሞ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እና ጤና ጥበቃ ሚኒስቴር የሚሰጠው መረጃ ብቻ ተከታተሉ። ከዛ ውጭ ሩመር የሆነ ሰውዬ ቤቱ ተኝቶ ኮሮና ተገኘበት፣ 8 ሰው ጠይቆት ነበር አሉ። ትናንትና ረንደሞ አብሮ ደንሰዋል አሉ። ከዛ ደግሞ ማታ ወጣ አሉ። ሮጦ የወጣው አምቡላንሱ ሰውዬ ያመለጠው ሰውዬ እኮ 3 ሰዎች ጋር ማታ አምሽቶ ነበር፣ ከአንዷ ጋር አድሯል። ያደረችው ራሱ አብሯት ያደረችው ጠፋች። እንዲያ ወሬ አትስሙ። በቃ ይሄ ነገር ይቅርና ዳታ፣ ትክክለኛ ዳታ እንስማ፣ እንጠንቀቅ። እንፈላለጋለን እኮ ያለ እናንተ ያለኛ ምንም አይሆንም። እናንድ ላይ እንደው ክፉ ነገሩን ያርቅልን። አሁን እኛ ግን የራሳችንን እንወጣ፣ ግመላችንን እንሰር። ክቡራን፣ ከዚ በኋላ ፈጣሪያችንም እናምናለን። ይሄ ነው እንግዲህ የሳምንቱ ጨዋታችን። አሁን ደግሞ ወደ ሳምንቱ ቶፕ ቴናችን ነው የምናልፈው። እያወራላለሁ ስለ ኮሮና ነው ዛሬ። እንግዲህ ይሄ ነገር እስካለ ድረስ ይህን ነገር ለመከላከል ይህን ነገር የሚቻለውን ነገር ለማድረግ መከላከል የሚባለው ነገር ቶታሊ ፕሪቬንት ማድረግ ላይሆን ይችላል፣ ኮንቴን ለማድረግ በተወሰነ መልኩ እንደው ባለበት ሳይስፋፋ ለማቆየት ብቻ መንግስትና የሚመለከታቸው አካላት ከኛ በላይ ያሉ የሚያውቁ በጤና ዙሪያ ያሉ ቅድም የነገርኳችሁ እንደ ማህበረሰብ ጤና ኢንስቲትዩት እንደ ጤና ጥበቃ ያሉት መስሪያ ቤቶች በሚሰጡት አቅጣጫ እንዲያርጉ በሚሉን መሰረት ርብርብ አድርገን ይሄን ነገር ከሆነ ቦታ እስከምናጠፋው እስከማናየው ድረስ
ስለዚህ ጉዳይ ማንሳታችን አይቀርም እናወራለን። አሁን ደግሞ የሳምንቱ ቶፕ 10ናችን እንመለከታለን። ኮሮና ነክ ፎቶዎች ልካችሁልኛል። ነክ ነው ብለው ነክ ኮሮና ነክ ፎቶዎች አሉ። ከነሱ ያየን አንዳንድ ነገሮችን እናወራለን። እንግዲህ የመጀመሪያው ምስላችን ይሄ የምትመለከቱት ምስላችን ነው። እንግዲህ የምትመለከቱት ይሄ በቻይና አገር ከፍተኛ የሆነ ምን አይነት ነገር እንደሚደረግ ይው ዲስታንሲንግ የሚባል ነገር አለ። ሰዎች ርቀታቸውን መጠበቅ አንደኛው ንክኪን መጠበቅ ነው። ቀድም እንዳልኳችሁ ነው የተለያየ ቦታዎች ቤተ እምነቶች ላይ ብዙ ቦታዎች ላይ እኛ ርቀታችንን መጠበቅ አለብን። በጣም የሚያተፋፍሩን ቦታዎች ላይ መጠበቅ አለብን። ሰልፍ ስንሰልፍ ርቀታችንን መጠበቅ አለብን የሚለው ነገር አለ። እነዚህ ሰዎች ያላቸው ዲስታንስ መሬት ላይ ያለው ነገር ሁሉ ተሰምሮላቸዋል። የመጀመሪያው ዛጋ ጋር የሚቆመው ሁለተኛው ዛጋ ጋር የሚቆመው ሶስተኛው ዛጋ ጋር እንደዚህ ያለው አውሮፓ ውስጥ ይሄን ነገር ስለለመዱት አሁን ሳይሰመር ራሱ ዲስታንሱን ያውቁታል። ይሄ እዚህ ጋር ይቆማል፣ አንድ ይሄኛው እዚህ ጋር ይቆማል፣ ከዛ አንድ ሁለት ምናምን ይሄ እዚህ ይቆማል እያለ ነው የሚሄደው። በቃ እነሱ በደንብ በትክክል ለምዶታል። ይሄንን ነገር እኛ ማስለመድ አለብን። አሰብኩት የእኛስ ነገር እኛ እንዴት ነው የምንቆመው? እንደዚህ እኮ ነው እኛ የምንቆመው እኮ። ኮንዶሚኒየም አሉ እጣ ወጥቷል ነው የሆነ ነገር ወጥቷልና ስማችሁን እዩ ተብሏል። ይኸው ስሜን አየው ብለህ ከኮሮና ጋር መተያየት ጥሩ ነው? ስም ቢቀርስ ስም ባይነሳስ? በዚህ ጉዳይ እኮ ስምህን እኮ ወደ ቄስ ለማስጠራት እኮ እየተሯሯጥክ እኮ ነው የምትገኘው እኮ እንኳን ቤት ለማግኘት አይደለም ቀርቶ። ይሄ ሶሻል ዲስታንሲንግ በአዲስ አበባ ነው፣ ሶሻል ሚክሲንግ ልበለው በአዲስ አበባ። ዲስታንሲንግ ይቅርና ሶሻል ውይ ምኒንግ እንደሚባል ራሱ አይታወቅም። ይሄንን ልብ ማለት ይኖርብናል። ክቡራን ወገኖቼ ይሄንን ልብ እናድርግ። ግድ የላችሁም ራቅ ራቅ እንበል፣ ምንም ጉዳት የለውም። ራቅ ራቅ ብለን ዲስታንሳችንን ጠብቀን እናወራለን፣ እነጋገራለን። ለጥንቃቄ እኮ ነው። አንቺ እዚህ ጋር እሱ እዛ ጋር ራቅ ብትይ ይደርሳል፣ እንትን ከሆነም ይደርሳል። ችግር ትንሽ ተራራቁ፣ ግድ የለሽም። ጊዜ ብትጠብቅ ይሻል። አሁን ተቀራርበሽ በኋላ ላይ እስከ መጨረሻው ከመራራቅ አሁን ይደርሳል። ዝም ብለሽ ራቅ በሉ። ሌሎችም ሰዎች እንደዚህ አይነት ዲስታንስ ጠብቁና ከሰዎቹ እንደዚህ አይነት ነገሮች መማር አለብን። ከተጎዱ ሰዎች እንማር፣ ግድ የላችሁም። እኛ ግን ሞትና ሽብር የማያስተምረን ሰዎች ሆነን እስከ መቼ ድረስ እንችለዋለን? ባለፈው እንደዚህ አይነት አደጋ ሲደርስብን የአውሮፕላን እኛ እንደዛ ስንባላ ማንማር ሰዎች፣ ሶሪያዎቹ እንደዚህ ተበትነው መጥተው ፕራክቲካሊ አገር የሌለው ሰው ከተማ ውስጥ እያየን አሁን እኛ ከተማ ውስጥ ለመበተን መከራችንን ስናይከረምን፣ አሁን ደግሞ እነ ጣሊያን በኮሮና በሽታ እንደዚህ አገር ለማጣት ጫፍ ላይ ብሪንክ ላይ ደርሰው እንደዚህ መከራቸውን እያዩ አንድ ትውልድ በነገራችን ላይ የአረጋውያን እድሜ ከ60 ዓመት በላይ ያሉ ሰዎች እድሜ በጣሊያን ሀገር በጣም ከፍተኛ ሬት አላቸው። ከህዝቡ እስከ ፖፑሌሽን ውስጥ እነሱን ማጣት ማለት አገር እስከ ማጣት ሊያደርሳቸው ይችላል። አውሮፓውያንን እዛ ሁሉ አደጋ ውስጥ ደርሰው ያን ሁሉ መሳሪያ ያን ሁሉ የሰው ኃይል ይዘው መቋቋም አቅቷቸው ሲፈትነው ሲስተማቸውን የበሽታ እንማር እንጂ እሺ፣ አሁን እንማርኛ ከዚህ እና ርቀታችንን እንጠብቅ፣ እጃችንን እንታጠብ። ታጠብ ይቆጥርብሃል እንዴ? ታጠብ በሳሙና እኮ ነው በቃ። ምንም እኮ ችግር የለውም። በየመንገዱ ላይ እጅ የሚያስታጥቡ ልጆችን የምታጣጥሉ ፌስቡክ ላይ የምትጽፉ ሰዎች እፈሩ። እጅ የሚያስታጥቡት አካባቢውን አቆሸሹት፣ አበከቱት። ስትሸና አይደል እንደ ኖርከው አንተ ስታንፈሸፍሽ በየአስፋልቱ ላይ። አሁን ሰዎች እጅ ሲያስታጥቡ ምን አንገበገበ? ሌላ ፖለቲካዊ ምናምን አጀንዳ በዚህ ዙሪያ የምታራምዱ ከሆነ እፈሩ በእናታችሁ። አሁን የፖለቲካ ሰዓትም አይደለም። ፖለቲካ ራሱ የቻለ ሰዓት አለው። ይሄ አገራዊ ጉዳይ ነው፣ የህዝብ ጤና ነው። ፖለቲካም እኮ ህዝቡ ሲኖር ነው የሚሰራው። ማላይ ትጫወታላችሁ ህዝቡ ከሌለ ይሄን ነገር በጣም በቃ ሊታሰብበት ይገባልና፣ እስቲ ቀጣይ ምስላችን እንመልከት። ለማንኛውም ምስሎቻችን ከዚህ ጋር የተያዙ ናቸው። ቀጣዩ ምስላችን ይሄ ነው የነገርኳችሁ። ይሄ ገና እኮ ነው። እኔ እኮ በጣም የገረመኝ ይሄ ፎቶ የተነሳው መቼ መሰላችሁ? ጃፓናዊ ሰውዬ በአዲስ አበባ ውስጥ አንድ ጃፓናዊ ሰውዬ የመጀመሪያው ኮንፊርም ኮሮና ቫይረስ ተደረገ የሚለውን ዜና አንባቢ አውርቶ ላይ ተደረገ ሲል አልቋል። አልኮል፣ ሳኒታይዘር፣ ጓንት፣ ጭምብል ቀድመው እኮ ቀምተናሽ ይዞ እኮ ነው። ይደወላል። ሄሎ ሀብታም ድምፅ ታውቁታላችሁ፣ ዲያስፖራ ሀብታም ድምፅ። ሄሎ ሳኒታይዘር አንድ ሶስት ቦክስ እና አራት ቦክስ ግላቭ አልኮሆል አላችሁ? ያ እስጎድ አንድ አራት ካርቶን ስንትን ፓኬጅ አድርጋችሁ አልሴ ደካር እኔና አንቺ ተበላል። ይሄ ነው እና ያድኑ እንደሆነ ነገ ጠዋት ፋርማሲ ስንገናኝ ትነግረኛለህ። እሱ ይሄ በጣም ችግር ነው። ማፈሪያ ተበጠሰች እዚህ ሀገር። ማፈሪያ የምትባል ነገር በቃ ማፈሪያው የተበጠሰ ሰው በዛ። ያንተ ወገን ጨንቆት ግድ የለም ህመም እኮ የለም እስካሁን ድረስ አልመጣበትም እኮ። እሱም ሰማ አንድ አንተ ጃፓን ተያዘ ሲባል ሰማ ደነገጠ። በቃ ጨንቆት መጥቶ አንተ ጋር ጠየቀ እንደው አልኮል ሲል
አንድ ሊትር አልኮል ይሄ ወገን አይሻልም በግሩ እንደው እንትን ይላል ሁለት ካርቶን አልኮል ሊገዛ መኪና ልካለው ያለ ሰውዬ ከሁለት ካርቶኑ አንድ ቢጎልበት ምን ትጎዳለህ አንተ አይጠጣው መቼም አጠቃቀሙን ግማሹ ቋቁ ሳኒታይዘር ከነማ ተሰልፈዋል አንዱ ባለፈው እንደዚህ እየተሸጠ እንካኛው የኛው ትላልቻ ባንዴ ነው የምጠጣው ወይስ በቀስቀስ ይያልኩ ነው በስኒ አላታሉ እዚህ ደረጃ የደረሰ ሰው ነው አንተ የምታረገው አዌርነስ ያስፈልጋል በነገራችን ላይ ይሄን ብቻ ለምላችሁ ንቃት ብዙ ነገር አለውና እባካችሁ እንደው ይሄ ሼም ነው እንደዚህ አይነት ነገር ማረክ እስቲ ቀጣይ ምስላችን ነው እንመለከታለን ኮሮና ነክ ካልኳችሁ ምስሎች ነክ ነው ነክ አይደለም ይሄ ነገር አስተቃቃፊው የከተማችን ቀበቶ ስራውን ቀጥሏል ይላል በተለያየ ደሙ ስታቀርቡ አስተቃቃፊውና የፍቅር ጠቢብ የተባለው የከተማችን የታክሲ ቀበቶ ስራውን ቀጥሯል ይላል ማህበር እንኳን እንደዚህ ያቀፍም አቀፈ በቃ እቺኛው ደሙ ጥፍር ቀለም አለው ቺክ ነው በዚያ አጋጣሚ አንተ ማንንም እንኳን አርጎልህ ያሉት እጅ እዚህ ላይ ናቴቱ በቀበቶ የትም አይደማ ሌላ ቀምቢዮን አዲስ እንግዳ ወንድ ነው አረላንሳ ምናም ትላል አሁን ታስሯል የትም አይደም አሁን አማራጭ የለሽም ወንድሜ በዛው አንተ ከላይ ተውኩን ትጨራርሳል አረ ተው ግን አሁን ኮሮና መጣሽ እንደዚህ አይነት አስተቃቀፍ እሰማሃለሁ እኔ አሁን እኮ ችግር እኮ ነው የእንትሮች የታክሲ የተለያየ ትራንስፖርት አገልግሎት መታገልን የሚሰጡ ሰዎች ቤልት ሳኒታይዝ ይደረግ በአልኮል ይወልወል ቀበቷቹ በአልኮል ይወልወል የበረጀታዎች በአልኮል ይወልወል ታክሲን ሰው ልብ ያርገው አይደለም አንበሳቶ በሸገር ባስ ምናን አዲስ አበባ ከተማ ውስጥ እግዚአብሔር ይስጣችሁ ትልቅ ሰዎች እንደዚህ አርጋችሁ ሰዎችን ምትንከባከቡ በር ይወልወላል መስኮት ይወልወላል እጅ መያዣ ፖሊ ኤቭሪ ባስ ስቶፕ ሲቆም ሰው ሲራገፍ ይወልወላል ታክሲዎችና የተለያዩ ሰዎች ደግሞ ይሄንንም አድርጉ ጥንቃቄ ይደረግ ይሄ ነገር ይሄ ቫይረስ የኮሮና ቫይረስ ስርጭት እምናየው ነው የሚሆነው ይሄ ነገር ሲመጣ ሁላችንም ጥንቃቄ ካደረግን እሚስፋፋበትን መጣኔ እንቀንሰዋል መቀነስ መቻል ላይ ማተኮር አለብን አትፍሩ ሌላ ነገር በቃ የሰውን መቅስ 23 ሆኑ ምናን በለ እንደዚህ በፍራት ከተማው ሽብር አቀለጽበት ምናን አያስፈልግም ከሆነ ይሄን ነገር መከላከል ምን ይችላልበትን መንገድ መመካከር ነው ጽዳታችንን እንጠብቅ ካሁኑና ጽዳታችንን መጠበቅ ካልን አይቀር ደሞ አንድ ፎቶ ልጋብዛችሁ ውሃ ልማት ባካችሁ እናንተም ይመረከታል አስተማማዮች እጃችሁን ታጠቡ ይላል በጣም በኮሮና ቫይረስ ስጋት የደረሰበት ብቻው እንደዚህ ያወራ የነበረ ሰው ስክሪፕት አወጣ በምን ውሃ ብሎ ጻፈ የለችማ አጃይብ እኮ ነው ኤምኤም ነገር አለ በምን ውሃ ይታጠብ ሰውዬ እና ውሃው ይታሰብበት ብዙዎችን ላይ እጅ መታጠብ ቀላል አይደል ለፈለፍኩ አሁን ይሄን ፕሮግራም ያያችሁ ግቢያችሁ ውስጥ ውሃ የሌለ ሰዎች አላችሁ ምን ትሉኛላችሁ መለፍለፍማ ቀላል ውሃ ማምጣት ነው እንጂ አምጥያት እኔ አላጠፋሁት እኔ እኮ ሁኔታውን እየተናገርኩት ሁኔታ የለውበትም እሺ እኔ እንትናስ በይኝ ቀጥ ብለሽ ብታዩን እንዴ እና ይሄ እነዚህ ችግሮችም ይታሰብባቸው የውሃውም ነገር ይታሰብ የመንግስት አካላት ይሄን ነገር እንድታስቡበት ይገባል ለማንኛውም እስቲ አዎ ቀጣይ መስላችን ከኮሮና ወጣ ስንል መሰረት የተባለች ሳምጫ ተከታታይ አይነት ይሄን ፎቶ ያላከችው ኡፍ ወድጃለሁ በቃ ይሄ ፎቶ ሰርቲፊኬት ነው የተማሪው ሰርቲፊኬት ነው የምትመለከቱት ሰርቲፊኬት ነው አሁን ትምርትም ዝግ ስለሆነ ስለ ትምርት ቤት ማውራት መቼም ትንሽ ስለሚናፍቃችሁ ዝም ይውስዋስ እንዲወላችሁ ይሄ ፎቶ ያመጣው ዝነኛ መምህር ነው የሰራው ሁሉም የምታዩት ትምርት ነው ሳብጀክት ማተሩ ጸባይ ኤናት በነገራችን ቀልድ አይደለችም ጸባይ ኤናት አማካይ ወጤ 77 ናት ደረጃ በመጀመሪያው ሴሚስተር አንደኛ ወጣች በሁለተኛው ሴሚስተር አንደኛ ወጣች አማካይ 6ኛ ኡነት እኔ በቃ አዘንኩ ልቤ ተነካ በቃ እኔ ደረጃ አንደኛ እና አንደኛ ቦሎት ሴሚስተር ወጣ ባቨሬጅ 6ኛ የሚሆኑ በዘመድ ነው እንዴ ኡይ መምራል ይሄን ነገር ልብ በሉኝ ታዘቡልኝ ለማለት ነው ወጣም ይያልን እንጂ ከኮሮና ዘና ይያልን እንቀጥላለን ታሪከኛ ፎቶ እኮ ነው የምትልኩልኝ እኮ አዎ ይሄ ፎቶግራፍ እንደምትመለከቱት ደግሞ ማሳሰብ ያለው ከኮሮና ጋር ያያዛል እነዚህ ሁለት ልጆች ናቸው ካቦቹ እጅ የማስታጠቡን ስራ የሚያከናውኑት አሳላጭ ምንላቸው ሁለት ልጆች ናቸው በር ላይም ተለጥፏል እባኮ ወደዚህ ግቢ ከመግባቱ በፊት ሁሉም ሰው እጃችሁን ታጠቡ ይላል ብርቅ አይደለም የነዚህ ለየት ያለ ነው እዚህ ግቢ ከመግባቱ በፊት እጆን እንደ ጠቅላይ ሚኒስትር አብይ በደንብ ይታጠቡ ይላል እንደዚ ዶክተር አሳይቷል እንደዚህ ያለው አሳይቷልና ልጆቹ ሱፐርቫይዝ ያረጋሉ ቆመው እንደ ጠቅላይ ሚኒስትሩ ነው የታጠበው ወይስ እንደ መንገደኛ ነው የታጠበው
ሚሊዮን አይተው መንገደኛ አጥበት ከታጠብ አትገባ ምዝግቢ ጠቅላይ ሚኒስትሩ ያስተጣጠብ ወጣጣው አለብና ደስ ይላል ንቃቱ ይዳብር እንደዚህ አይነቶቹ ልጆች እጅም ያስተጣጥቡትን በየመንገዱ ላይ ያሉትን አድንቁ አመስግኑ መርቁ አንዳንዱ ሰው ግራ ነው የሚገባው ባለፈው ሳምንት አዲስ አበባ ስቴዲየም አካባቢ ለሰፈሬም ቅርብ ነው ሰፈሬ ነው ልቦስ እዛ ይበጓ አድራጎት የኔ አብሮ አደጎች ጓደኞች ወዳጆች ናቸው ታክሲ ተራ ማህበር የሚያስከብሩ አሉ እዛ አካባቢ ጎረምሶች አሉ ታክሲ ሹፌሮች አሉ ረዳቶች አሉ ሁሉም የሰፈሬ ልጆች ናቸውና እነሱ እጃስታጠባሉ ታክሲ ተራ አስከባሪዎች ናቸው በፈረቃቸው ተራቸውን እየሰሩ ቆመው ያስከብሩ ከሚታጠበው ሰው መካከል የተለያየ አመልታ ያለ ውሃ የማይወዱ ኢትዮጵያውያን አየሁ እኔ ውሃ የመጨረሻ የሚያስደነግጣቸው እንደዚህ ጆግ ስታርቀው እንደዚህ ብሎ የሚያልፍ አሲድ ምደፋ ነው የሚመስለው ሁለተኛ ደረጃ ደግሞ ነይታ ጠቢ መባል የሆነ ለከፋም ይመስላት ሴትም አየሁ ለጤናሽ ነው እናቴ በዚህ በኮሮና ወቅትኛ ተጨንቀን እያስታጠብን አንቺን የሚለክፍ የለም ኮሮና ብቻ ነው ሊለክፍሽ የሚችለው ከዚህ ልክፍት እንጠብቅሽ ነው የተባልሽው ነጅሽን ታጠቢ ታንክ ዩ ብላለፈቻን ሂጃ ታዲያ ከቀረብሽ ይቅርብሻ አንዱ ደግሞ መጣ ደግሞ ምንም አይዲያው ደግሞ የሌለው ሰው አለ ሁለት ጽንፍ አለ አልኳችሁ እኮ ይሄ ነው የተጨነቀ አየር መተንፈስ የፈራና ኮሮና ምን እንደሆነ ራሱ ያልገባው ሰው አለ እዚያ ከተማ ውስጥ እየታጠበ አንዱ እንደዚህ እየታጠበ ነው ምን ልንበላ ነው አተን ታጥበይድ እንጂ ሰው ሞተ እንዴ ንፍሮ ምንድን ነው ምልሶው ምን ተፈጠረ ምልሶው አለ ከሰው ላለማነስ ብሎ የሚታጠብ የኡነት እየታጠበ አካባቢውና የዙሪያውና የባን ባሪ ምን ተፈጠሮ ነው ማለት ምንም ኮሮና ነው ያ በሽታ የተባለው ገባ እንዴ እሺ ይሄም አለ ይሄን ሁለቱን ማቀራረብ አለብን የፈራውን ወደ ዳማከሴ ሰፈር ሄዶ በዳማከሴ ለመጠለል ድረስ የደረሰው በፌስቡክ ወሬ የፈራውን ሰው መመለስ ኤን ወደ ቀልቡ ነቃ ማድረግ አለ ይበሽታ ብሎ ማቀራረብ አለብን እስቲ ቀጣይ ምስላችን እንመለከታለን ቀጣዩ ምስላችን የእለቱ አንደኛ ምስል ነው እጅግ አድርጌ አመሰግናለሁ ስለዚህ ምስል ብዙ አላብራራም ፕሮግራሙን ልጨርስ ነው ይሄ ምስል ለአረጋውያን አልኮል በነጻ እንሰጣለን ከ50 አመት በላይ ለሆኑ ይላል ማሪዛ ፋርማሲ የት እንደሆነ ቦታውን አላቀም ፎቶ ነው የተላከልኝ የትም ቢሆን እጅግ ተደርጎ ሊመሰገን የሚገባው እጅግ ትልልቅ ሰዎች ትልልቅ ኢትዮጵያውያን ናችሁ እናንተ እንደዚህ አይነቶቹ ሰዎች ባትኖሩ በቅድሞቹ ፋርማሲዎች ተቀይሜ ነው እየሰደድ ነበር ከዚህ ሀገር በተስፋ ሊያስቆርጡ የሚደርሱ ናቸው ነዛኞቹና እናንተን እግዚአብሔር ያክብርልን እንደዚህ አይነት ኢትዮጵያዊነትን ያሳድግልን መተሳሰባችንን ከፍ ያርግልን ወገኖቻችንን መጠበቅ ነው በነገራችን ላይ ትልቅ ሰው የሚያስብልንና ይሄንን ፎቶ የለቱ አንደኛ ፎቶ ብላችሁ ተቀበሉልኝ ቆንጆ ፎቶግራፍ ነው ይበል የሚያሰኝ እንደዚህ አይነት የሚያምርብንም እንደዚህ ነው በነገራችን ላይ መተሳሰብ መደጋገፍ ነው የሚያምርብን የለቱ አንደኛ ምስል ብያለሁ ምስሎቻችሁ ይሄን ምስሉ ነበር እንግዲህ ሁላችሁንም ሰላካችሁልኝ ምስሎች እጅግ አድርጌ አመሰግናችኋለሁ ቆንጆ ቆንጆ ምስሎቻችሁ ኔክስት ዊክም ልትልኩልኝ ትችላላችሁ በቀጣይ ሳምንትም አሪፍ አሪፍ ይዘቶችን ይዘን ምስሎቻችሁን አካተን ስለ ኮሮናውም ደግሞ ምናነሳቸው ጉዳዮች አሉ ማናቸውም ያያችሁትን ነገር ልትልኩልኝ ትችላላችሁ የሰማችሁትን ነገር በሙሉ ሁሉንም ነገር ልትልኩልኝ ትችላላችሁ የዛሬው ፕሮግራማችንን እዚህ ላይ አበቃን ለአለባበስ እንደዚህ ንጣርጉ ያለበሰኝ ፒያሳ ሲኒማ አምፒር ፊልፊት የሚገኘው የከተማችን ትልቅ የወንዶች ልብስ መደብር ክሎዝ ሲቲ ነው እጅግ አድርጌ አመሰግናለሁ ሰላም ይስጠን በተለይ ጤና ይስጠን አገራችንን ሰላም ያርግልን ቸር ወሬ ያሰማን ጤና ይስጠን